ያቀረበልን ሪፖርት ዝርዝሩን አይተናል። አሁን ደግሞ በፊት ለፊታችን እጅግ አጭር በሆነ መንገድ ተለያይቶ ጊዜ ሳይፈጅ መቅረቡን አፕሪሼት አደርጋለሁኝ። የተወሰኑ ነጥቦች ላይ ትንሽ አስተያየት ለመስጠት ፈልጋለሁ። የመጀመሪያው የህዝባችን ትልቁ ፍላጎት ሰላም ነው። በልቶ ማደር፣ ሰርቶ ማደር፣ እህት ወንድሞቹ ጋራ ተከባብሮ ተፈቃቅሮ መኖር ነው። ይሄን ነገር ዲስራፕት ለማድረግ የሚፈልጉ የኢትዮጵያን የመጣችበትን ታሪክ ለመደምሰስ የሚፈልጉ ሰዎች ሁል ጊዜ እንደ ተንጠለጠለ እንዲቆይ የሚፈልጉት አጀንዳ አለ። ሁል ጊዜ ዲፈር እየተደረገ ልክ ዊሊያም ሼክስፒር የተባለው ታላቅ ደራሲ ቱሞሮው ክሪፕስ ኢን ዲስ ስሎው ሞሽን የሚል አንድ የጻፈው እንትን አለ። ልክ እንደዛ እየተጠራጠርን እየተፈራራን እየተማማን እንድንኖር የሚፈልጉ ሰዎችን ክፉ ቅድ ያከሸፈ ትልቅ ስራ ሰርታችኋል። ይሄ የአስተዳደር ወሰን ማካለል ስራ በዩኒቨርሲቲ ሆነን ተማሪ ሆነን አስተማሪ ሆነን ነዋሪ ሆነን ሁል ጊዜም እንደ አንድ ቅሪት ባይምሯችን ላይ የሚቀመጥ ነገር ነበር። ስራው ሲጀመር ይሄ እዚህ ገባ፣ ያዛ ወጣ፣ ይሄ ሰፈር እንዲሆነ የሚል እጅግ አስቸጋሪ የሆነ ነገርን አልፋችሁ አንድ እልባት የሰራችሁበት የስራ ዘመን መጀመሪያ ስለሆነ በዚህ ምስጋና ለማቅረብ እፈልጋለሁ። በሁለተኛ ደረጃ በሀገራችን ህዝብ ለውጥ ከመጣ ጀምሮ ተስፋ አድርጎ በሙቀት በሞራል በፍቅር የያዘው ትልቁ የዚህ መንግስት መልክ ሰው ተኮር የሚለው ሰዎችን ዜጎችን እንደ ማዕከል ከማይመለከት ስርዓት ወጥቶ ሰዎች ናቸው ዋናዎቹ፣ ህዝብ ነው ዋናው የሚለውን በወሬ ሳይሆን ቤቱን እያደሰ የራበውን ዳቦ እያቀረበ ተማሪዎቹን ልብስ እያለበሰ ምግብ እያበላ የሄደበት አሁን ደግሞ በጣም ጥሩ ጥሩ ስራዎች የጀመራችኋቸው የእሁድ ገበያዎች፣ የገበያ ማረጋጋት ስራዎች እጅግ ትልቅ ትርጉም ያላቸው ናቸው። እናቶቻችን፣ አባቶቻችን፣ ህፃናቱ አንደበት ቢኖራቸውና እዚህ በእኛ ወንበር ላይ ቢቀመጡ ይህን እውነት ይመሰክራሉ። ስለዚህ እኛ ተወካዮች ነንና እውነትን መመስከር አለብን፣ መናገር አለብን። ይህ በጣም ትልቅ ስራ ነው። በዚህ ነጥብ አንጻር ክብርት ከንቲባ ትንሽ ቢጨምሩበትና ሀሳብ ቢያነሱበት ብዬ የምሰጠው ሀሳብ ይህ በተለይ ከአሲስተንስ አንጻር የዕለት ምግብን የድህነት ችግሮችን የማስወገድን የተሻለ መኖሪያን ከባቢን ከመፍጠር አንጻር ከሚሰሩት ስራዎች ባሻገር ሰስቴይነብል የሆነ የስራ ፈጠራ ላይ የምንሰራቸው ስራዎች ጎልተው ቢነገሩን የተያዙት እቅዶችም ብናያቸው ጥሩ ነው። በተለይ እኔ የተመረጥኩበት የአራዳ ክፍለ ከተማ አካባቢ በጣም ስር የሰደደ የስራ አጥነት ችግር አለ። ወጣቶች በየአካባቢው በምንሄድበት ጊዜ ሲያገኙን ይሄንን ይጠይቁናል እና እርግጠኛ ነኝ የታቀዱ ስራዎች ይኖራሉ። እነዚህን ስራዎች ክብርት ከንቲባ ያነሱልን እኛም ልንደግፍ የምንችለው ልንሰራበት የምንችለው ጉዳይ ካለ በዚህ ላይ ሪፍሌክት ቢያደርጉ የሚል ሀሳብ አለኝ። ሌላው
ላነሳው የፈለኩት ነገር እጅግ አሁንም ትልቅ ትርጉም ልንሰጠው የሚገባው ከባህል ከኪነ ጥበብ ከቱሪዝም አንጻር የተሰሩት ስራዎች ባለፉት 4 አመታት አሁንም ባለፈው ሩብ አመት ውስጥ የተሰሩት ስራዎች እጅግ ሰፊ ናቸው። ከዚህ አንጻር ያከበርናቸው በዓላት የሃይማኖት በዓላት ባህላዊ በዓላት እጅግ በሰላም መከበራቸው ብቻ አይደለም ትልቁ ፋይዳ። የመስቀል በዓል በሚከበርበት ጊዜ የነበሩት ወጣቶች የፈጠራ ችሎታቸው የሚይዟቸው ቁሳቁሶች የሚለብሷቸው አልባሳት በሙሉ የሚመረቱ ናቸው። እነዚህን የሚያመርቱ ሰዎች የኢኮኖሚ ጥቅም አግኝተውባቸዋል። የኢሬቻ በዓል በሚከበርበት ጊዜ እጅግ ውብ የሆነ ቀለም ተመልክተናል። አልባሳቶች በጣም የሚያስደንቁ አልባሳቶች፣ የተለያዩ ዲዛይኖች፣ ቁሳቁሶች፣ የሚቀርቡ ምግቦች፣ እነዚህ ጀርባ ዲዛይነሮች አሉ፣ እናቶች፣ ሴቶች የሚሰሩ ሰዎች አሉ። ይሄ በጣም ትልቅ ፋይዳ ያለው ነገር ነው እና ሪፖርቱ በሰላም ማለፉም ትልቅ ትኩረት ሰጥቶታል። ኢኮኖሚ ፋይዳ እንዳለው የህዝቦችን መዋደድና መከባበር ላይም የሰራውን ስራ እንደዚሁ ትኩረት ቢሰጠው መልካም ነው እላለሁ። ይህን የምልበት ምክንያት የሚቀጥሉት ዘመናት ስራዎቻችን ላይ ይህን መሰረት ያደረገ ስራ መስራት አስፈላጊ ነው ብዬ ስለማምን ነው። የቱሪዝም ምርቶች፣ የባህል ምርቶች ለአዲስ አበባ ትልቅ የስራ መስክ የሚሆኑ ናቸው። የሚቀጥለው መስቀል፣ የሚቀጥለው ኢሬቻ፣ የሚቀጥሉት ሌሎችም በዓላት ካሁኑ ወጣቶቻችን ለፈጠራ ተሰማርተው አልባሳትን፣ ቁሳቁሶችን፣ የምግብ አካባቢዎችን የሚሰሩባቸው እንዲሆኑ ማድረግ ያስፈልገናል። እነኚህ በዓላት የፌስቲቫል ስሜት እንዲፈጥሩ፣ የፍቅር ስሜት እንዲፈጥሩ፣ አንዳችን ከሌላችን ጋር እንድንተዋወቅ እንዲያደርጉ፣ ቅድም ያልኳቸው ሌት ተቀን ክፉ የሚያስቡልን ሰዎች አሁንም ይህ የዛ ነው፣ ይህ የዚህ ነው የሚለውን ምንሰብርበት ትልቁ ስራ ሊሆን የሚችለው በቅርበት ፈጠራዊ የሆነ እሴት የምንጨምርባቸው የሆኑ ሲሄዱ ነው የሚል ሀሳብ አለኝ። በዚህ አንጻር ክብርት ከንቲባችን ለሚቀጥሉት የስራ መስክ የስራ አቅጣጫዎች ላይ ሀሳብ ቢሰጡበት የሚል ነው። ሌላው በኪነ ጥበብ አንጻር ኦብቪየስሊ ኪነ ጥበብ ውስጥ ብዙ ስለሰራው ይህን ማንሳት አለብኝ ብዬ ነው። ክብርት ብዙ ስራዎች ተሰርተዋል። የተለያዩ የኪነ ጥበብ ማመልከቻ ማሳያ ስፍራዎች እድሳት ተደርጎላቸዋል። ይሄ ክቡራን እንደምታዩት ይሄን የተቀመጥንበትን አዳራሽ ጨምሮ የሀገር ፍቅርን ቲያትር፣ እንደገና ደግሞ ሌሎችም የራስ ቲያትር አዲስ ቦታ ለመስራት እነኚህ ስራዎች ተሰርተዋል። ብዙ አንፊ ቲያትሮች ተሰርተዋል በከተማችን። እነዚህ ህዝብ መሰባሰቢያ፣ ሀሳብ መለዋወጫ፣ ቅድም ሰው ተኮር ካልነው ጋራም የሚያያዝ የህሊና ማበልጸጊያ፣ የተለያየ የባህል መታወቂያዎች ናቸው። እነዚህ ትኩረት ያስፈልጋቸዋል የሚል እምነት አለኝ ክብርት ከንቲባችን። በዚህ አንጻር የተሰሩት አዳዲስ የኪነ ጥበብ ስፍራዎች ህይወት እንዲያገኙ፣ ስራዎቹ ቫይብራንት ሆኖ የኢትዮጵያን ህዝቦች በሙሉ መልክ የሚያሳዩ ጥበባትን ፈጠራ የሚያሳዩ እንዲሆኑ ትኩረት ቢሰጥባቸው፣ በዚህ አንጻርም የታሰቡት ስራዎች ጎላ ብለው የሚታዩበት ነገር ቢነሳ፣ የጥበብ ሰዎችም ብዙ የሚያነሷቸው ጥያቄዎች ከዚህ አንጻር የታሰበውን ቢገልጹልን የሚል ሀሳብ አለኝ። ሌላው እዚሁ ጋር ጠጋ አድርጌ የማነሳው በአዲስ አበባ በተገቢ ሁኔታ በሌጂቲሜት በሆነ መንገድ የኢትዮጵያን ሁሉ ማዕከል በመሆኗ ለብዙ ኢትዮጵያ ብሔረሰቦች እና ብሔሮች የባህል ማዕከላትን ሰጥታለች ስፍራ። እነዚህ የባህል ማዕከል መስሪያ ስፍራዎች ምንድን ነው እየሆኑ ያሉት? እየሰሯቸው ነው ወይ? ድጋፍ ይፈልጋሉ ወይ? አብረን ተባብረን የሁሉም ኢትዮጵያዊ የባህል ማዕከል የሁላችንም ነውና የሚቸግር ነገር ካለ መስራትና ማገዝ፣ እነዚህ ባህል ማዕከላት ተጨማሪ ቅድም ያልኩት የውበት፣ የሰላም፣ የፍቅር ስፍራ እንዲሆኑ
እዚ ላይ ክትትል አለን ወይ ክብርት ከንቲባ ሄንንም እንደው ቢያነሱት የሚል ሐሳብ ለማንሳት ነው። የመጨረሻው የማነሳው ነጥብ ከአዲስ ወይ ትምርት ካሪክለምና በአዲስ አበባ ከታየው አተገባበር አንጻር ጥቂት ነጥቦች ማንሳት ፈልጋለሁ። አዲስ ወይ ትምርት ካሪክለም ለዘመናት ጥያቄ የነበሩ የብዙ ምሁራን ግብአት የነበሩ ነገሮች የተካተቱበት ነው። የስነ ምግባር ትምህርት፣ የሞራል ግብረገብ ትምህርት። አሁን ድሮ አባቶቻችን ግብረገብ ተምረን ነበር፣ በትምህርት ቤታችን ነበረ የሚሉ ተረት ብቻና ታሪክ እንደ ተረት የምናስታውሰው ሩቅ የሚመስለን ነገር ሳይሆን ዛሬ ልጆቻችን የሚማሩበት መጽሐፍት ውስጥ የገባ በስርዓተ ትምህርታችን ውስጥ የተካተተ ነው። ይሄ አፈጻጸሙ በአዲስ አበባ ምን ይመስላል? እንዴት ነው እያየ ነው ያለ ነው? አሁንም በጣም ወደሚስበኝ ነገር ሲሄድ የክዋኔና የእይታ ጥበባት ትምህርት ለመጀመሪያ ጊዜ በኢትዮጵያ ስነ ትምህርት ውስጥ ስርዓተ ትምህርት ውስጥ ለመጀመሪያ ጊዜ ተካቷል። ብዙ ዘመዶቼ እንደውም እየደወሉ የቤት ስራ እያሰራሁ ነው አሁን ይደውሉልኛል፣ ይሄ ነገር ምንድን ነው እንዴት ነው ይሉኛል። በጣም ደስታ ይሰማኛል፣ በስራውም ውስጥ ተሳትፌያለሁ። አዲስ አበባ ከተማችን የነዚህ ትምህርቶች አፈጻጸም ላይ ሊታዩ የሚገቡ ጉዳዮች እንዳሉ ሌሎቹንም ትምህርቶች ጨምሮ፣ ምክንያቱም አሁን ለምሳሌ የመጽሐፍት ቴክስት ቡኮች ብዙ ትምህርት ቤቶች ላይ እንዳልደረሱ አያለሁኝ። እንደ ወላጅም ብዙ መጽሐፍ ታትመው አልደረሱም የሚለው እናያለን። ይህ እንዴት ነው ቶሎ የሚደርስበት ሁኔታ መቼ ነው የሚመቻቸው? እንደገና መምህራን እንግዲህ አንድ የትምህርት ጥራት የሚሳካው ስርዓተ ትምህርቱ ብቻ ሳይሆን ግብአቶቹ፣ የመምህራኖቹ ሁኔታ፣ እንደገና በትምህርት ቤቱ አካባቢ ያለው የግብአት ሁኔታ ሁሉ የትምህርት ጥራትን የሚያመለክት ነውና የሚያሳካ ነውና ከዛ አንጻር የተዘጋጀው ዝግጅት ምን ይመስላል የሚል ጥያቄ አለኝ። በተረፈ በወጀብ ውስጥ በጣም በትልቅ ችግር ውስጥ ሌት ተቀን የምትሰሩ ኃላፊዎች ከጎናችሁ ሆነን እናግዛችኋለን የህዝብ ተወካዮች የሚለውን መልእክት ለመናገር ፈልጋለሁ። መልካም ዘመን ይሁንላችሁ። በደንባችን መሰረት አንድ አባል ሀሳቡን አደራጅቶ በአስር ደቂቃ ውስጥ ማቅረብ አለበት ይላል። አሁን ብዙ ሰዓት እየወሰድ ሲሆን እድል ተሰጣቸው። ይህን ማሳሰቢያ ተቀብላችሁ ሀሳብ አመሰግናለሁ። ክብርት አፈ ጉባኤ፣ ክብርት ከንቲባ፣ የተሰጠኝን እድል ለመጠቀም ፈጠን አድርጌ ያቀርባለሁ። የቀረበልን ሪፖርት እንግዲህ የከተማችንን ነባራዊ ሁኔታ ገላጭ ነው። ከሪፖርቱ ጋር ግን ቀደም ክብርት ከንቲባም እንዳነሱት በቋሚ ኮሚቴዎች